እንዶም እንደዚህ ሊስትሮ ነው መስራው አለኝ አዎ አልኩት እንደዚህ ስራሽው የምትኖር አለኝ አዎ አልኩት ከዛ እኔ እንደዚህ ሄን ያክል ብር ለማግኘት ስንት አመት ሰርቼ መሰለህ እንዶም አላገኝ ስንት አመት አምስት አመት እና ስድስት አመት ሊስትሮ ሰርቻለሁ መሸከም የማልችለው ብር ነው ያሸከማችሁኝ ሳያስበው ነው መልክተኛው የመጣ ወደኔና ያው መብራናት የላከችው ዝም ብሎ እንደውም ቆሞ ሲሄድ ምን ነው ስለሚያየን ልጅ ያለ ነበር በሰዓቱ መኪና ላይ ቆሞ እያየን ነበር የሆነ ልጅ ነበር አብሮኝና ክራር እየደረደርኩ እየዘመረ እያጀብኩት በጣም ሲያየን ነበር ምን ነው ስለሚያየን እያልን ነበር ስንወዛገብ ነበር አንዲታችን አናግር ነበር ምናምን ብሎ 5000 ብር ልካልሽ አለ ሰኝ እኔ የተሰማኝ ስሜት ነኝ የማውቀው ማለት ከባድ ነው እንደውም አልተቀበልኩትም ሁሉ ከጭኔ ላይ አርጉት ነው ሄደ ከባድ ነው ማለት እንደዚህ ብር መቀበል እኔ ከብደኛል ባርሴ ደግሞ ልጅ የሚመጣ ያልሰማ ቀን ነው ሌላ ልጅም ደግሞ እንደዚህ ቃል አስገብቶኛል ስራ አላልሰራ ማለት ነውና እሱም ባርሴማ ብለሽ ማይልኝ አለኝ እኔ ባርሴማ መልክተኛው እንደመጣ አልነገርኩትም ግን ዳቆን ክብሮም በቃ ባርሴማ ማይልኝና ዝግዜ ማል ገብተች መዝሙር ዘምራታል ሁሌና ያቺ መዝሙር ስትነሳ ኪሮስ ይነሳል እና ያው ሙሉ መዝሙር እንደሚሰሩልኝ ራማቱ ይወች ሙሉ መዝሙር እንደሚሰሩልኝ እንደውም ከሰሩ በኋላ ወጪውን ሙሉን የሰራውትን የለም ገቢው ሁሉ አንድም ሳይነካ ላንቺ ገቢ ይሆናል ያው እንግዲህ ሳላስበው በድንገት ቤቴ ድረስ ራሱ መጥቷል እኔ ስልክ ነው እንጂ ብር አልጠበኩም 50 ሺህ ብር ሳይሆን የጠበኩት ስልክ ነው የጠበኩት ወሮይ ድግድግ ጨለማ ተስፋዬ መክኖ አንድ ሰው ብቻ አለ የጠበኩ ሁለት ሰው ነው ይመጣሉ ስላልከኝ ደግሞ ትመጣለህ ብዬም አላሰብኩም ነበር እና አንደኛ ከተማ ሄጄ ደግሞ እዚህ ቤት ድረስ ጭራሽ ግራ ነው የገባኝ የሆነ የሚለሰን ቤት ምናምን ስትለኝ እኔ እዚህ ሰፈር የሚለሰን እና ያን ድር አላውቅም ምክንያቱም ጠዋት ወጥቼ ማታ ስለምገባ ስለዚህ ሰፈር የማውቀው ነገር የለም ቢያንስ እንኳን ባጃጅ ተራው ላይ የለም ከላይ ይወርዳሉ ብዬ ነው ያሰብኩት ሳገኘህ በጂፒኤስ አይተው ሁሉ የመጣ ነው የመሰለኝ ቀጥታ ቤቱ በስልክ ምናምን አለ እና ግን እንደዚህ ማስደንገጥ ላይ ነው ያው መልክተኛው የአርሴ ማለት የቅድስት አርሴ ማለት ነው የመጣው እና እንደውም የዛን ሰሞን ማለት ከራርጅ የራሱ እጅ አላውቅም እዛ የምሰራበት አካባቢ የተቃጠለ ቤት ነበር እና እዛ ብዙም ስራ ቦታ አልሰነበትኩም ከዛ በነገው በሳምንቱ ይመስለኛል ቤቱ በተቃጠለ በሳምንቱ ማረሚያ ቤት ጉዞ ነው ጉባኤ ነበር እዛ ቆይቼ መጥቼ ነው በነገው መሰለኝና አርሴ ማለት የአርሴማ የቅድስት አርሴ ማለት ነው ከራይጄ እጃላቅም ብያለሁ በዛን ሳምንት የዛን ቀን ብቻ ነው ከራይጄ ሄድኩ በዛን ሳምንት ማለት ተቃጥሎስ ነበር ቤቱ ስራ ምናምን እዛ እየሰራ እንግዲህ እግዚአብሔር ፍቃዱ ነው ይመስለኛል እዛ ከራይጄ እዛ አስቀምጬ ስራ ምናምን ያው አብይ ጾም ስለሆነ አሁን ቀዝቃዛ ነው ስራና ያው አንዷለም የሚባል ልጅ አለ ብዙ ጊዜ ይመጣል እዛ ይዘምራል ምናምን አጅበዋለሁ ከዛ እያጀብኩት ነው በድንገት እሱ የመጣውና ከዛ እሱ ካወራኝ በኋላ መጥቶ አይቶ ካወራኝ በኋላ እንደውም እንደዚህ ሊስትሮ ነው የምትሰሪው አለኝ አዎ አልኩት እንደዚህ ስራሽው የምትኖር አለኝ አዎ አልኩት ከዛ እና ወደ ሚዲያ መውጣት ትፈልጊያለሽ ሲለኝ አጠገብ ያለው ልጅ አውቀው ነበር እዚህ በፊት እናወራለን ስለ መልክተኛው የሚሰራቸው እናያለን እና ስራዎችን የአየር ጤና ልጅ እኮ ነው ምናምን እያለ ያወራኝ ነበረ ከዛ ዘወር ብዬ ወደ እሱ ነው ያየው እኔ ስለማላውቀው ልጁ ማለት ነው እሺ በይው አለኝ ከዛ በመንፈሳዊ በመዝሙር ከሆነ እሺ አልኩት ችግር የለም በፈለግሽ አልጋፋሽም አለኝ እሺ አልኩት እዛ ተመልሶ መጣ መለሳለሁ ብሎ ሄደ ግን ወዲያው መጣ ከሁለት ሰዓት በፊት በኋላ ከዛ እየቀረጸ መሆኑን ራሱን ያላወቅኩም የሆነ አያያዙ ማለት የሚቀርጽ አይመስልምና ግን ጫማውን ሰራውለት ጥያቄዎች ሲጠይቀኝ ቆየ ቤተሰብ እያስተዳደርኩ እንደምኖር ምናምን ከዛ መጨረሻ ላይ መዝሙር ትዘምርልናለሽ በክራር አለኝ እሞክራለሁ እሺ ምናምን ብዬ ያው ክራር ገና እየተማርኩ ነው እንጂ አልጨረስኩም ተምር ከዛ መዝሙር ዘመርኩለት ምናምን ከዛ እንደውም አሁን ከመምጣት እንግዲህ ከሁለት ሰዓት ማለት በዛ ባልሞላ ፍጥነት ነው ቶሎ ደርሶ የመጣ ሳያስበው እና ከሁለት ሰዓት በፊት አንዲታችን አናግረን ነበር ምናምን ብሎ 5000 ብር ልካልሻለሁ ሰኝ እኔ የተሰማኝ ስሜት ነኝ የማውቀው
ማለት ከባድ ነው እንደው ማለት ተቀበልኩትም ሁሉ ፈጥኔ ያርጉት ነው ሄደ ከባድ ነው ማለት እንደዚህ ብር መቀበል ነው ይከብደኛል ዘብር እስጥልኝ ድንግል ማርያም ትስጥልኝ ድንግል ማርያም ለሙላው ተሆን አባት ያው ነሃራ ሁሉን ይጠብቅልኝ ሁሉን ይጠብቅልኝ የተወለደውን የተዘመደውን የተራደውን ሁላ እግዚአብሔር ይስጥልኝ እግዚአብሔር ይስጥልኝ ድንግል ማርያም ትስጥልኝ ሰፊ ቦታ ሀረዴት ቦታ ያውልልኝ ድንግል ማርያም ትስጥልኝ ብዬ አመሰግናለሁ እዚህ በላይ ሆድ ይመረቅ እግዚአብሔር ይስጥልኝ እግዚአብሔር ድንግል ማርያም ትመረቅ እንግዲህ እግዚአብሔር ይርዳኝና እግዚአብሔር ያሳካው ምን ይሰራውን አይ ማለት እኔ ምን ነገር አልሽም እንደዚህ ግን እዚህ ነገር አላሰብኩም እንግዲህ መሸከም የማልችለውን ብር ነው ያሸከማችሁኝ እንግዲህ እግዚአብሔር ከፈቀደ ያው የሆነ ስራ እንጀምራለን ብዬ አስባለሁ እውነት እግዚአብሔር ያክብርልኝ እንግዲህ ብድር መላሽ አድርገን እውነት ከባድ ነው ብቻ ያው መብራን በጎደለው ሁሉ ትሙላላችሁ አንዳንዴ ማለት የሆነ በደስታም በሀዘን መካከል ለመናገር የሚከብድ ነገር አለ ግን በቃ እንጃ ብቻ እህቶችንም ሌሎች ሰዎችንም የለም እናንተንም ሁሉንም እውነት ከልብ አመሰግናለሁ እግዚአብሔር ያክብርልኝ እኔ እንደዚህ ይሄን ያክል ብር ለማግኘት ስንት አመት ሰርቼ መሰለህ እንደውም አላገኝም ስንት አመት 5 አመት እና 6 አመት ዲስትሮ ሰርቻለሁ ግን አይደለም 50 ሺህ ብር ምንም የለኝም እኔ ያው ማለት እያብቃቃን ነው የምንኖረው ዛሬ ሰራ ለዛሬ ነው በቃ የለም እንጂ ለነገ ምናምን ለዛ ነው የሆነ ስራ ለመጀመር መጀመሪያ የሆነ ገንዘብ ያስፈልጋል አይደል ለዛ ነው ያ ገንዘብ ሲኖር ነው የሆነ ስራ ሰራለሁ ብለን የምታስብ እና የሆነ ስራ ብንሰራ ብለን ያሰብን ራሱ አሁን ላይ ነው ስለዚህ ያው እግዚአብሔር ከፈቀደ ያስጀምራል የሆነ ስራ ማለት ምግብ ቤትም ቢሆን ምናምን ያስጀምራል ሰው በአቅሙ ያው እንግዲህ ከነ ዳቆን ጋርም ተነጋግረን እና አብርሃምም አሉ ነዮም አሉ ከነሱ ጋርም ተነጋግረን ካንተም ጋር ጭምር ማለት ተወያይተን የሆነ ስራ እንጀምርበታለን ጀምረንም ያው እናሳያቸዋለን ምግብ ቤትም ይሁን ያው ማዘር ያለችው ሱቅም አለ ምግብ ቤትም ባልትና ይሁን ያልነውን አንዱን እንጀምርበታለን ከዛ የተሻለ ስራም ካለ እግዚአብሔር የፈቀደውን ስራ እንሰራበታለን ማለት ከባድ ነው ከሰው ብር መቀበል እውነት እኔ ሰው ብር ከሚሰጠኝ የሆነ ስራ ቢያስገባኝ ነው እኔ የሚቀለኝ ሸም ነው የሚሆንብኝ ግን ሰው ሰርቶ ሲያገኝ እኔ ሁሌ እየተቀበልኩ መኖር አልፈልግም የእናቴ ህመም ራሱ እናቴ እንኳን ከኔ ስትቀበል ምን ያክል እኔ ሰዓት እንኳን ይከብደኛል ለእሷ ስለዚህ ሰርተ ስለዚህ በዚህ ብር እኔ ከሰው ለወደፊት ላለመቀበል የሆነ ስራ መጀመር አለብኝ ብዬ አስባለሁ እና በዚህ የሆነ ስራ ጀምሬ እያደግኩ ራሱ ብርን ብርን እየወለደ አይደል ብር ብርን ያስገኛል ብር ማጣት ደግሞ ብርን ያሳጣል እና ራሱ ሰው ጎበዝ ከሆነ እናንተ የቻላችሁትን አድርጋችኋል ያው እግዚአብሔርም ለበጎ ነው እንግዲህ ወደ ሚዲያ ያወጣኝ ሳያስበው ነው መልእክተኛው የመጣ ወደ እኔ እና ያው መብራናት የላከችው ዝም ብሎ እንደውም ቁሞ ሲሄድ ምን ነው ስለም የኔ ልጅ ያለ ነበር በሰዓቱ መኪና ላይ ቁሞ እያየን ነበር የሆነ ልጅ ነበር አብሮኝ እና ክራር እየደረደርኩ እየዘመረ እያጀብኩት በጣም ሲያየን ነበር ምን ነው ስለም የኔ እያልን ነበር ስንወዛገብ ነበር መጨረሻ ላይ ነው እዛ አናግሬያት ልሄድ ወይስ እንደገና ልመለስ እያለ ተወዛግቦ ነው ሲያየን ነበር እና መጥቶ አናገረኝ እኔ አላቅም ብቻ እንደዚህ አይነት ነገር ሁሌ እኔ በቤቱ መኖር ምኞቴ ነው ቤተሰቦች የራሳቸው የሆነ ነገር ኑሯቸው አሁን ብዙ ልጆች ይሉኛል ለአንቺ ቤተሰብ አትርጂ ለምን ቤተሰብ የምታግዥ ቤተሰቦች ሳይለወጡ ወይ አንቺ አትለወጭ ቤተሰብ ለምን እንደምታግዥ ብዙዎች እንደዛ ነው የሚሉኝ ጓደኞቼ ኳስ ያቀር የአንቺ ህይወት እኮ መጨረሻሽ እኮ በቃ ዝም ብሎ ነው እኔ ግን ያሰጋኛል ነው የሚሉኝ ምክንያቱም ያውቃሉ ኑሮዬን እና እንዴት ነው ቤተሰቦች ሲኖርተሽ አንቺ ራስሽ የሆነ ህይወት የሚኖርሽ እያሉ እንትን ነበር ግን እኔ ገና ነገ የተሻለ ነገር ኖረኛል ብዬ መቼም እናቴን ጾሟ ስታድር ዝም ብያለ እኔ ጠግቤያለ አይደል እህትና ወንድሞች እየተሰቃዩ እስክብርቶ መግዣተው እኔ መቼም እንደፈለኩኝ መኖር አልችልም ስለዚህ ሁሉ ነገር በእግዚአብሔር ፍቃድ ነውና በሱ ቸርነት ያው እዚህ ደርሻለሁ እግዚአብሔር ያክብርልኝ እውነት ይበዛብኛል ይሄ ለኔ የሚገባኝ አይደለም በቸርነቱ ነው እንጂ የሚገባኝ አይደለምና እግዚአብሔር ያክብርልኝ አመሰግናለሁ እውነት ልጆች ራሱ አሁን እነ ሚኒሊክ እንዲሁም ሌሎች የበገና ተማሪዎች እሁድ ከሰዓቱ የከነሱ ጋር እንዳሳልፍ ስንት ነው የምትሰሪ ከሰዓት እኛን ሸፍነው ይሉኛል እኔ እነሱ የሚሰጡኝና እኔ ሰርቼ የማገኘው አንድ አይደለም እነሱ 100 ብር ከሚሰጡኝና እኔ 10 ብር ከምሰራ 10 ብር ሰርቼ የማገኘው ለእኔ ደስ ይለኛል
እና እንደዛ ሆኖ ያው እግዚአብሔር ይመስገን በሱ ምክንያት በሱ አማካኝነት በእነ ምኒልክ በእነ አብርሃም ምክንያት ክራርም አብርሃም ክራር ባይሰጠኝ ኖሮ ክራርም ይዤ ባልተቀመጥኩ እዛ ቦታ። እንደውም የሆነ ጊዜ ምኒልክ ሚል የነበረ መሰለ አንቺ ልጅህን ክራር እያዘወተርሽ ነው አንድ ቀን ማ ቲክቶከሮች መቶ ሳይቀርጹ ሻይቀር ሚላይ ነበር እና ያኔ ያ ነው ትዝ ያለኝ ራሱ። አንዳንዴ እኮ የሚወራው ነገር ወደ በቃ ይሆናል ማለት ነው እያልኩ እንደዛ አስቤ አላቅም። ይመጣሉ፣ ይቀርጹኛል፣ ጭራሽ መልእክተኛ እንደዚህ ታሳብ ኑሮኝ አያውቅም። ግን ብቻ አንዳንዴ ያው እግዚአብሔር ታሪክን ይቀይራል። በእነሱ ነው የምጽናነው። እንደውም በእነ ምኒልክ ሚስቱ ሳትቀር እንኳን የሆነ ዘማሪ ነበርና ለጽጌ ማርያም አንድ መዝሙር ስራላት፣ ወጪ እኔ እሸፍናለሁ ሁሉ ብላ ታውቃለች። እኔ መዝሙር እንድሰራ እንድለወጥ ምናምን በጣም ነው እንትን የሚሉት ፍላጎታቸው። ግን እግዚአብሔር ፈቅዶ እዛ ደርሼ ያው እናንተ ራማ ቱቦች ደወላችሁልኝ። ከዛ በኋላ አወራን ማለት ያው በሰዓቱ እኔ ኪሮስ እዛ እንዳለ አውቃለሁ። ያው ኪሮስን በፊት እዚህ አዳር ስንሄድ ምናምን አውቀዋለሁ። ሲዘምር አብረን እንዘምራለን። እንደውም ባለፈው ነግሬያለሁ። አየት ንተኪ ዘረግ የሚል መዝሙር አለ ወድለታለሁ። እና እዚ ጊዜ መሀል ገብቶ ያቺ መዝሙር ይዘምራታል ሁሌ። እና ያቺ መዝሙር ስትነሳ ኪሮስ ይነሳል። እና ያው ሙሉ መዝሙር እንደሚሰሩልኝ ራማቱ ይሆች ሙሉ መዝሙር እንደሚሰሩልኝ እንደውም ከሰሩ በኋላ ወጪውን ሙሉን የሰራሁትን የለም ገቢውን ሁሉ አንድም ሳይነካ ላንቺ ገቢ ይሆናል ሙሉ ነገር እንሸፍንልሻለን። እዛ እንደዛ ብሎ ቆይቶ ማለት ለምን ቲክቶክ አትከፍችም ዩቲዩብ አትከፍችም ምናምን ብሎ ሲያወሩኝ ስልኬ ማለት እንትን ነው እና ከታክሲ ላይ ወድቆ ነበርና ተሰብሯል። አይሆንም ለቪዲዮ አሁን ላይም ቲክቶክ እየቀረጹ ያለ ወይ በመልእክተኛው ወይ በእነ ምኒልክ ካሜራ ነው የተለቀቀ ያለና ስልኬ ለካሜራ አይሆንም ስላቸው ያው ስልክ እንገዛልሻለን እኛ በቃ ምናምን ብለው እና እንደውም ዛሬ ሰው ያው እንግዲህ መምህር ወይም ዲያቆን ታዲዮስ ሰው ሊሌክ ነው የነበረው። ያው እንግዲህ ሳላስበው በድንገት ቤቴ ድረስ ራሱ መጥቷል። እኔ ስልክ ነው እንጂ ብር አልጠበቅኩም። የሀምሳ ሺህ ብር ሳይሆን የጠበቅኩት ስልክ ነው የጠበቅኩት። እና ግን ያው እንትና ክብሮም ሲያወራ የነበር ዲያቆን ክብሮም እውነት በጣም አመሰግናለሁ። ከወንድም በላይ ነው ሲያወራኝ የነበረ ምክሮቹ ምናምን እንዴት ሲያወራኝ እንደነበረ ስደውለት ስለ ራማም ሳወራው እያወራ ነበር። ራማ ወንድሞች ናቸው፣ ችግር የለውም። ራማ ምንም ነገር ቢሆን ብሰሪ ሁሉን ነገር እንኳን ገቢ ራሱ ቢኖር ለአንቺ እንደሚሰጡ ሻምናለሁ፣ ምክንያቱም ወንድሜ ነው ራማ ላይ ያለው ምናምን እያለ ሲያወራኝ ነበር። እና ቅድም ራሱ እሱን እያወራሁት ነው በመሀል ደውለልኝ ነበር ጠዋት አካባቢ ብዙ ሰዓት እያወራኝ ነበር። እንደውም ነገ ማዘርን ታገናኛለሽ፣ ሶስት ሰዓት የት ደውኛለሽ ብሎኛል። ቃል አስገብቶኛል ሁሉ ቅድም። እንደውም የምኒልክ ወንድም አለ እዮ የሚባል እዛ በገና ቤት መምህር ነው። እና አይ ወይኔ ሳላስበው ቃል ገብቼ አሁን እንዴት ለማድረግ እያልኩት ነበር። ማለት ስራ ካሁን በኋላ ላልሰራ ባርሴ ደግሞ ልጅ የመጣ ያልሰማ ቀን ነው። ሌላ ልጅም ደግሞ እንደዚህ ቃል አስገብቶኛል ስራ ላልሰራ ማለት ነው። እና እሱም ባርሴማ ብለሽ ማይልኝ አለኝ። እኔ ባርሴማ መልእክተኛው እንደመጣ አልነገርኩትም። ግን ዲያቆን ክብሮም በቃ ባርሴማ ማይልኝና ከዛሬ ጀምሮ ከነገ ዛሬ ውለሻል፣ ከነገ ጀምሮ እንደ ስራ እንዳገቢ በቃ ሁሉ ወጪ ሸፍንልሻለሁ፣ ትምህርትሽን ትማሪያለሽ፣ ትምህርትሽ ላይና መዝሙሮች ላይ ትኩረት እንድታረጊ ነው የምፈልገው ብሎን ሲል ለእኔ ጥቅም ነው አይደል? እሺ አልኩት። ግን እኔ አሁን የከበደኝ ምኑ ነው? ሰው ከባድ ነው ማለት ምን ተገኘ እንድተው አይፈልጉም። አሁን ማለት ብዙዎች የተወሰነ ሰዓትና ለእኔም ጥቅም ጭምር ነው። አሁን ሰው የሆነ ነገር ስቀር ምን አገኘች ምን ሆነ ምናምን የለም። በዚህ በሁለት ቀን እንኳን ሰው ሰላም ብሎኝ የማያውቀው ሰው እንኳን ፌመስ ምናምን እያለ የለም። ዝም ሲያልፍ ዘጋሽን፣ ሰላም ብሎኝ የማያውቀው ሰው ዘጋሽን፣ ፌመስ ፌመስ ስለሆንሽ ነው ምናምን የሚለው ራሱ ከባድ ነው አንዳንዴ። እና ይሄ ነገር አለ። ዝም ብዬ አሁን ገና ሁለት ሳምንት ነው ቢሆን ወይ ሶስት ሳምንት ነው ቢሆንኝ እና እንደዚህ ስራ ሳቆም ምን ተገኘ፣ ለምንድን ያቆመችው ምናምን የሚባል ነገር አለ። እና ይሄ ነገር ከባድ ነው። እሱንም ሳወራው ነበር እና እናወራለን እያለኝ ነበር በዚህ ጉዳይም ያው እውነት እኔ አላቅም። ብቻ እግዚአብሔር ቸር ነው። እኔ አንዳንዴ እግዚአብሔር መጥፎ መጥፎ ነው አያይም እላለሁ። ማለት ጥሩ ጥሩ ነው እየመረጠ የሚወስድ ይመስለኛል እንጂ እንደኔ ቢሆን እግዚአብሔር እዚህ ቦታ እኔ አልደርስም። ግን እሱ ከእኔ መጥፎ መጥፎን እየተወ ጥሩ ጥሮችን እየወሰደ ነው እዚህ ያደረሰኝ። እና ሰዎች ሳውጣ ስራ ስወጣ ተመስገን ጌታ ይላለሁ። ተመስገን ጌታ ሰዎች ስንት ልጅ ወልደሽ ነው ይህን ያህል ስላቸው፣ ውሸቷ ነው የላትም፣ አምስት ልጅ አራት ልጅ የላትም ውሸቷ ነው ይሉኛል። እኔ ግን እግዚአብሔርን ውስጤን አመሰግነዋለሁ። ምክንያቱም አንድ ወለዱ ያልወለዱ ናቸው አብረውኝ የሚሰሩ እነዚያ ራሱ ስለፈለቀ እያሉ ነው የሚውሉ
እግዚአብሔርን በጣም ነው የማመሰግነው ከዚህ በመድረስ አብሬ በመዋሌ እና ይሄ ያው ነሐራ ቃል ኪዳን ነው። መልክተኛው በለቀቀው ቪዲዮ ለሲስተር ለጽጌ እየደውላችሁ ለምታበረታቷቸው በሀገርም ሆነ በሀገር ውስጥ ላላችሁ ሰዎች በሙሉ ከልብ አክብሮት እገልጻለሁ። ለራማቲው ቤተሰቦች በሙሉ እናመሰግናለን። ውድ ነው እንጂ ሱቅ ነገር ብሰራ ደስ ይለኛል። ሱቅ ነገር ብሰራ ደግሞ ሱቁ ደግሞ አሁን ሱቅ ከፍ ሲል ትምህርት ስለሌለኝ ሂሳብ ላይ ብዬ ደግሞ ይጨንቀኛል እንደገና። ሂሳብ ደግሞ ትምህርት ደግሞ ንግድ ምናምን ደግሞ ከሂሳብ ላይ ጨንቅ እንደሆኝ ሱቅ ነገር ብሰራ ብዬ ደስ ይለኛል። ይህ አሁን ጊዜ ውድ ነው። አንድ ብርጭቆ 50 ብር 60 ብር ገብቶ እቃ ለመግዛት አሁን ከባድ ነው። ዝም ብሎ በትንሿ ነገር እየጀመርን እናየዋለን እንጂ ይህን ለማለት አይመችም። አሁን ከባድ ነው፣ ውድ ነው ሁሉ ነገር። አይ ማለት ከባድ ነው። እኔ ከማውቀው በላይ ግን ብዙ ነገር አሳልፋለች እና ከባድ ነው። ቻብቻ አንደኛ እኔ የማላቃቸው እኔ ከማላቃቸው በላይ በጣም ብዙ የተሰቃየችው ስቃይ አለ። በዛሬ ደግሞ እሷ እንደምትለው አይደለም፣ እኔ ቤተሰብ አስተዳድራለሁ ስል እያስተዳድርኳቸው አይደለም፣ የሆነ ነገር ላደርግላቸው እችላለሁ እንጂ ምንም አሟልቼላቸው አይደለም። እና እሷ እኔም በገለጸችበት ልክ አይደለሁም፣ እሷ እኔም በምታስበው ልክ አይደለሁም። በቃ ይሄን ያሳስበኛል። አይ ማለት ይሄ ነው የምለው ነገር የለም፣ ግን ሁሉም እንደሰማችሁት ከባድ ነው። እዛ መጀመሪያ ቀን እንኳን የቀን ስራ ዳ እንደዛ ሳምቤ የተቃጠለ ስትል በራሱ ስራሱ ከባድ ነው። የዛን ያክል ነው። ልጅ ለማሳደግ ነው አይደል? ልጅ ባይኖራት ኑሮ ለራሷ ቢሆን እንደዚህ አትቸገር ነበር። ግን አባታችን እንኳን ወንድ ልጅ ነው። ከሴትና ከወንድ መቼም ወንድ ይሻላል። እሱ ወንድ ልጅ ነው ሳለ እንደዛ ትትሆን። ግን እሷ ግን ስለኛ ትጨነቅ ነበር፣ ስለኛ መከራት ነበር፣ ስለኛም ትራብ ነበር። ይሄ ያስደቅሳል እውነት። ግን እግዚአብሔር ይመስገን እንደዛም ሆኖ ዛሬም አለች። እኔ ማለት የእሷ ፍላጎቷ ነው፣ የኔ ምኞ ብቻ ሳይሆን የእሷ ፍላጎቷ ሁሌም በቤተ ክርስቲያን መኖር ነው የምትፈልገው። አሁን እንኳን ጾም ነው አይደል? 4 ሰዓት 5 ሰዓት ነው ውሃ የሚጠጡት። መጠጣት ፈልገው አይደለም፣ ግን ሰዓቱ ስለሚያቃጥላቸው ማለት ነው። እና በዚህ ራሱ አይ ወይኔ የኔ ጠርቅ ብሎች ነው እኔ እኮ 4 ሰዓት መጣት ትለኛለች። እና ችግር የለውም እኮ ስራ ነው፣ ምን ችግር አለው እላታለሁ። እኔ እንደው ለዚህ ሆና እንኳን ግን እሷ ወደ ቤተ ክርስቲያን ማስቀደስ ትፈልጋለች፣ መቅረብ ትፈልጋለች፣ በቃ ዝክር መዘከር ትፈልጋለች። እና እንደዛ ሆና እንድትኖር ሁሌም በቤቱ እንድትኖር እስከ መጨረሻው ቀሪውን እድሜዋን አምላኳን እያመሰገነች እንድትኖር እፈልጋለሁ። በቃ ልጆቼ ከትምህርት ቤት ሁላችሁ ስትመጡ እኔ እናታችሁ ከቤት ቁጭ ብዬ ምግብ አዘጋጅቼላችሁ ባቀርብላችሁ ደስ ይለኛል ትላለች። እና በቃ ያሰበችው እሷ የምትፈልገውን ወይም መሆን የምትፈልገውን ብትሆን ደስ ይለኛል። ማለት ማህበር አላት፣ አቡነ ሀራ እንዘክራለን። አቡነ ሀራ ዝክር ትዘክራለች እና እንደውም ስለት ተስላለች ለአቡነ ሀራ እንደውም እያለችኝ ነበረ ዘንድሮ ሁሉ ነገር ከተስተካከለልኝ ስለቴን አገባለሁ እያለች ለአቡነ ሀራ እንደው ሞሰብ ተስላለች። እና እዛ ጋር የምታየው ሞሰብ ለአቡነ ሀራ የተሰፋ ሞሰብ ነው። እና እኔ እንደውም አላወቅኩም፣ ካለቀ በኋላ ነው ሞሰቡን። እንደውም እኛ እየቀለድ ለማን ነው የሚሆን? ለአንቺ ነው፣ ትንሽ እህቴ ለወይን እሸት ነው፣ ለአንቺ ነው ምናምን እያለች ለእኔ አልፈልግም፣ አዲስ ሞሰብ ነው ለእኔ የምትሰሪልኝ ምናምን እያልኳት ማለት ነው። እሷ ግን ያሰበች ሌላ ነው። መጨረሻ ላይ ከጨረሰች በኋላ ጽጌ፣ እኔ እኮ ይህን ሞሰብ ለአቡነ ሀራ አልሰጠስ እያለሁ አለች። እንዴ አስበሽ ነው ያልኳት። በቃ ተስያለሁ ምናምን አረ ያርግልሽ ብዬ ዝም አልኩ። ሀራ ድንግል ይፌ ውስ ድውያን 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 ይፌ ውስ ድውያን ይፌ ውስ ድውያን ይፌ ውስ ድውያን ሀራ ድንግል ይፌ ውስ ድውያን ሀራ ድንግል
መናኘው ጻድቅ አራ ድንግል መናኘው ጻድቅ አራ ድንግል መናኘው ጻድቅ አራ ድንግል መናኘው ጻድቅ መናኘው ጻድቅ መናኘው ጻድቅ መናኘው ጻድቅ መናኘው ጻድቅ አራ ድንግል መናኘው ጻድቅ መናኘው ጻድቅ መናኘው ጻድቅ መናኘው ጻድቅ መናኘው ጻድቅ አራ ድንግል መናኘው ጻድቅ አይ እግዚአብሔር ይመስገን ጤናዋ ያማታል ያልኩ ማለት ስሰራ ሰራው ከባር ነው የምሰራው ለምሳሌ እሳት በዚህ እድሜዋ ላይ እሳት አለ አይደለ እዛ ቆርቆሮ ነው ቦታው በዛ ላይ ብዙ ምጣር ነው ያለና እሳቱ ስለሚያቃጥላት ያማታል ፊኛውን ምናምን ይለ በጣም ነው የሚጎዳት እና ሰሞን ራሱ ታማ ሁለት ቀን ስራ ቀርታለች እዛ እንደገና ለወራት ያትይዝ ያልኳት ይሻላለች እንጂ እንደገና ስራ ጀመረች ህክምና መሄድ አትወድም ህክምና መሄድ አትወድም ግን ብትሄድም ዞሮ ዞሮ መልሶ ያማታል ምክንያቱም የእሷ በሽታዋ ስራው ነው ስራውን እስካልተወች ድረስ መልሳ ወደ እሳት የምትሄድ ከሆነ ተጎርቷል 12 አይሆናት ቅጥር ነው አዎ ቅጥር ነው ተቀጥሮ በቀን 100 ብር ምናምን ነው የሚሰሩ አይደል 100 ብር ነው የሚሰሩታል 2 ኩንታል ምናምን ነው የሚቆሉ ያው በስም 2 ኩንታል ነው እንጂ ዘበለ ባልትና ማለት የባልትና የሚረታከው የሚቆሉ ለሽሮ ለበርበሬ ምናምን ጓያ ማለት አው ለ እንደዛ በፊት የቀን ስራ ነበር አሁን እንደዛ ነው የሚሰሩ እና ስራው ከባድ ነው ባም መስራት እንኳን አኪም ቤት ልሰድ ስላት ማለት እንትን መድኃኒት ከሌላ ምናምን አጥቶ አትወድም ሸታ ማጣት ይችላል ሲጀምር አይዋጣትም ፈርክሳ ካለ እና ለዛ ስለሆነ ያው ጸበል ምናምን ካልሆነ አይ ቤት መሄድ አትወድም ቸርነት